ቁርአን የፈጣሪ ቃል ሳይሆን የመሐመድ ቅዠት ነው። መሐመድ ደግሞ አይደለም ይሄን ጥቅስ ለመጻፍና ራሱን እንኳን ነብይ አድርጎ ለ ፊታችሁን ሸፈናችሁ አልሸፈናችሁ አጣርተን ማንነታችሁን ደርስባችኋለን። ሪፖርት ይደረጋል። እናንተም ከዚህ አታመልጡም። እመኑኝ ይሄ ማስጠንቀቂያ ነው። ተጠንቀቁ ብዬ አሁንም እንደዛይን ቪዲዮ የምትሰሩ ጥንቃቄ ልታደርጉ ይገባችኋል። السلام عليكم ورحمه الله وبركاته ወሳይ መልእክት ነው። ሸር አድርጉልኝ ውድ አገሬ ልጆች። አንዳንድ ወንድሞች እህቶች በነጃት ጉዳይ ላይ ጥርጣሬ ያደረባችኋላችሁ። በግድ ልትጠራጠሩ የምትችሉበት ምክንያት ሊኖራችሁ ይችላል። ተይዛለች ወይስ አልተያዘችም በሚለው ማለት ነው። السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيتساب سلام ناتشو انديت ناتشو انديهم كريستان وغنو تشاتشن سلام بيالو انكدي زاريم باد ديس فيديو بك بيالو عندان دهتنا وندموش بوس مسمر عرى موبي نجات تسرالش ويال تسرالشم يهنگر اتارالن انا نجات بما تسرى ترتاري عدار باتشو هتنا وندم سلالاتشو በዚህ ጉዳይ ላይ እንኳን መልሼ ቪዲዮ መስራት አልፈልኩም ነበር። ግን ይሄን ነገር ለመጨረሻ ጊዜ ያለውን ነገር ነግሬያችሁ በዚች ነጃት ጉዳይ ላይ ሌላ ቪዲዮ መስራት ደግሜ አልፈልግም። ግን ጠይቅልኝ ብላችሁ ስለጠየቃችሁኝ አንዳንድ ሰዎችን በግል ጠይቂያቸው ነበር። ከነሱ ጋርም ተጻጽፌ ነበር። አንድ ወንድማችን ወሳኝ መልእክት ያስተላልፋል። በነጃት ጉዳይ ላይ ጥርጣሪ ላደረባችሁ ሰዎች በደንብ አርግታችሁ አደምጡት። እዛው ሳውዲ ነው የሚኖረው። የሳውዲን ህግ በደንብ ያቋል በደንብ ያሰረዳችኋል። አደምጠነው እንመለስ። ሰላም አለይኩም ወራህመቱላሂ ወበረካቱ ወደ ተከበራችሁ ወንድሞቼና እህቶች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። አንዳንድ ወንድሞች እህቶች በነጃት ጉዳይ ላይ ጥርጣሪ ያደረባችኋላችሁ። በግድ ልትጠራጠሩ የምትችሉበት ምክንያት ሊኖራችሁ ይችላል። ተይዛለች ወይስ አልተያዘችም በሚለው ማለት ነው። እስኪ ወደዛ ከመላፋችን በፊት ይሄንን ቻናል የማታውቁ ካላችሁ ወይ ማዳዲስ ለሆናችሁ ሰብስክራይብ አድርጉ። የደውላ መልእክት ተጫኑ። ያለውን ኢንፎርሜሽን ላቀርብላችሁ ይችላል ማለት ነው ኢንሻአላህ። ቀድሚያ እቺ ልጅ የሰደበችው የእያንዳንዳችንን ቤተሰብ ሳይሆን ታላቁ አምላካችን አላህ Subhanahu Wa Ta'ala ነው የሰደበችው። ታላቁ ነብዩ ነብይ መሐመድ ሰለላሁ ዐለይሂ ወሰለም ነው የሰደበችው። እንደ ሙስሊም ሁላችንም ሊያንገበግበን የሚችል ጉዳይ ነው ማለት ነው። ማንኛችንም ቢሆን ሙስሊም የሆነ ሰው አላህ Subhanahu Wa Ta'ala ተሰደበበት ነብይ መሐመድ ሰለላሁ ዐለይሂ ወሰለም ተሰደበበት ደስታ የሚሰማው የለም ወይ ደግሞ እንደልችላ የሚል ሰው የለም ማለት ነው። ችላ የሚል ሰው የለም። ይሄን ሁላችንም የምናምነው ጉዳይ ነው ማለት ነው። በሳውዲ ህግ መሰረት ደግሞ አንድ ወንጀለኛ ሲያዝ በተለይ ሴት ልጅ ወንጀለኛ ከፖሊስ ጋር ፎቶ መነሳት አይችልም። ይሄ ነገር መታወቅ አለበት። ወንጀለኛ በሚያዝበት ሰዓት ላይ ቪዲዮ ሌላ ፎቶግራፍ እየተነሳ አንድ ሰው እንትን ማለት አይችልም ማለት ነው። የፈለገ ሰው ቪዲዮ ቢያስይዝ የፈለገ ሰው ቪዲዮ ቢጠቁም ሰውየው ከፖሊስ እጅ ሲገባ በየትኛውም ደረጃ ቪዲዮ ሆነ ፎቶግራፍ የሚነሳበት ሁኔታ የለም፣ ክልክል ነው ማለት ነው። ይሄ መታወቅ ያለበት ነገር ነው። እናንተ እየተበቃችሁ ያላችሁት እንዴት አንድ ማስረጃ ይጠፋል? በቪዲዮ ደረጃ ቪዲዮስ አልተሰራም ወይ ደግሞ ፎቶግራፍ አልተነሳም የምትሉ ካላችሁ ይህ ስህተት ነው። በዚህ ደረጃ መጠበቅ የለባችሁም ማለት ነው። የሀገሪቷን ህግና ስርዓት ራሱ ይሄን ነገር በጣም የሚከለክል ነው ማለት ነው። ማንም ሰው በወንጀል ደረጃ ተጠርጥሮ ሲታሰር ያ ሰውዬ በፎቶግራፍም ሆነ በእንትንም የሚታይ ነገር የለም ማለት ነው። ሲክሬት ሆነ ወይ ደግሞ ድብቅ በሆነ ደረጃ ነው ሰውየው ተወስዶ ማጣራ ስራ የሚሰራበት ማለት ነው። ይሄ በውጭም ዓለምና በትላልቅ ማገር ላይ ነው ያለው። ኢቭን እንኳን በአገራችን ደረጃ ፖሊሶች ራሱ የሆነ ሰው ሲይዙ ፎቶግራፍ እዛ አካባቢ ላይ ይከለክላሉ። ፎቶ ቪዲዮ ይነሳል። ምናልባት ሰው ማን እንደሚያነሳው ስለማይታወቅ ነው እንጂ ምናገኘው በህግ ደረጃ የሚከለከል ጉዳይ ነው ማለት ነው። በግለሰብ ቤት ተይዶ ከግለሰብ ቤት የሆነች ልጅ ተይዛ ስትወጣ የሚሰራ ቪዲዮም ከየተበቃችሁ አላችሁ ሰዎች ይህ ስህተት ነው። መጠበቅ የለባችሁም ማለት ነው። ሁለተኛ ይሄንን ጉዳይ
ሲከታተሉ የነበሩ እህት ወንድሞች አሉ። እሷ ከተሳደበችበት ሰዓት ጀምሮ ግሩፕ ከፍተው በቴሌግራም ሆነ በዋትስአፕ ግሩፕ ተሰው እየተመካከሩ መረጃ ሲያሰባስቡ የነበሩ ወንድሞች እህቶች ነበሩና ከዛው ውስጥ የደረሳቸውን ኢንፎርሜሽን የተወከሉ ከሳውዲ የተወከሉ ነበሩ። እነዛ ሂደው ፖሊስ ጠርተው ልጅቷን አስይዘዋታል ተናግረዋል ራሳቸው ማለት ነው። እኛ ልጅቷን ለፖሊስ አስረክበን ሰጥተናታል ያሉ ልጆች አሉ። ልጅ አለ። ስለዚህ እኛ ልጅቱንም ራስ በቀጥታ ራሱ ያናገርንበት ሁኔታ አለ ማለት ነው። በግሩፕ ውስጥ ራሱ ገብተን ይሄ ነገር ኦነት ነው ወይስ አው ኦነት ነው ተይዛለች ብለውና ለናመን ይገባል ማለት ነው። ከዚህ በተረፈ አይ ሲትያዝ ቪዲዮ ነገር ስጡን ማስረጃ ስጡን ብላችሁ የምትጠብቁት ተውት ማስረጃውን። አልተያዘችም የምትሉ ካላችሁ ደግሞ ምንም ችግር የለም። እናንተ የበኩላችሁን ተወጣችሁ ልጅቷ ካለችበት ማስያዝ ነው። ኦኬ ማስያዝ ነው ያለው የግድ ኃላፊነቱ ለአንድ ሰው መስጠት የለባችሁ። ሁሉም ሰው ይሄ ይመለከተዋል። ሁሉም ሙስሊም የሚመለከተው ጉዳይ ስለሆነ ልጅቷ አልተያዘችም ያለችበትን እናውቃለን ካላችሁ በጥቆማ ማስያዝ ትችላላችሁ እንጂ አንድኛ ተይዛለች ስንል ሌላው ተበቀመጥ የለበትም ወይም ተማለት የለበትም። በቃ ያልተያዘች ኢንፎርሜሽን ካላችሁ እንዳልተያዘች እርግጠኛ ከሆናችሁ ያለችበትን በመጠቆም ማስያዝ ነው። ዝም ብላችሁ በመላምት ግን ቪዲዮ ስላልተሰራ ፎቶግራፍ ስላልተወጣ እጇ ላይ ካቴና ሲገባበት አላየንም በፍርድ ቤት ደረጃ አሁን ላይ ፕሮሰስ ላይ መሆኑን አላየንም የምትሉ ልጆች አሁንም ይሄን ነገር ልታገኙት አትችሉም ልታዩም አትችሉም። በህግ ደረጃ አንድ ሰው ወንጀለኛ ተብሎ እስከሚጣራ ድረስ በየትኛውም ደረጃ አደባባይ ላይ የሚወጣ ነገር አይደለም። ፖሊሶች የራሳቸውን ስራ ይሰራሉ። እኛ ሰላምን ብቻ እነሱ አምኖ ሊቀበሉ አይችሉም። ያንን የተሳደበችበትን ቪዲዮ ማጣራት ይዘመር ለምን ተሳደበች ጤንነቷ እንዴት ነው የሚለው ብዙ ፕሮሰሲንግ አለ። ያን ሁሉ ካለፈች በኋላ ነው ወደ ፍርድ ደረጃ የምትሄደው። ተፈልጎ እሷ ነፃ ሊሏት ይችላሉ። ምክንያቱም ሁሉም ነገር ራሳቸው አካሄድም አላቸው ብዙ ነገሮች አሏቸው ማለት ነው። እንጂ ዝም ብለን እኛ ስለጨሁን እኛ እንደዚህ ሆነ ስላልን እነሱ በእኛ ተንስተው ፍርድ የሚሰጡ አይደሉም ማለት ነው። የትኛውም ደረጃ በዚህ ፍርድ ቤት የሚሰጥ ነገር አይደለም። የራሳቸውን የሆነ መመሪያና ህግ አላቸው። በመመሪያቸውና በህጋቸው መሰረት ፍርድ ይጀምራሉ። ፍርዱም ደግሞ ዛሬውን ገብታ ዛሬውን የሚጀመር ነገር አይደለም። ቀስ እያለ ሁሉም ነገር መዝገቡ ተከፍቶ ክስ ከቶ አቃቤ ህግ ተመስርቶ ብዙ ነገሮች ነው የሚደረገውና ትግስት ሊኖረን ይገባል። አይ እኛ አልተያዘችም ካልን ምንም ችግር የለውም። ሁላችሁም የበኩላችሁን መወጣት ትችላላችሁ። ልጅቷን ካለችበት ፈልጋችሁ አደባባይ ያወጣችሁ ማስያዝ ትችላላችሁ። ሰውየው ግን አስይዣታለሁ ብሏል። በቃ ይሄንን ልናምን የሚገባን ነገር ይሄ ነው። አልተያዘችም የምትሉ ካላችሁ ካላችሁበት አምጧት ብሏል። አምጧት። የትኛውንም ዩቲዩብ ላይ የምትጠቀሙ ካላችሁ፣ ቲክቶክ ላይ ካላችሁ፣ ሌላም ካላችሁ፣ በዚህ ጉዳይ ላይ እጃችሁ ረጅም የሆነ ሰው ካላችሁ ልጅቷ ካለችበት አሁንም ፈልጋችሁ ማምጣት ትችላላችሁ። ይሄ እኮ ችግር የለውም። ሁላችንም መወጣት ያለብንን ነገር መወጣት ይኖርብናል። ግን በስመ ስም ቪዲዮ ስላላገኘን ፎቶ ስላላገኘን ጥርጣሬ ውስጥ ነን ካላችሁ ቪዲዮና ፎቶግራፍ ልታገኙ አይችልም። የትኛውን ፍርድ ብትመለከቱ በውጭ ሀገር ላይ በፍጹም ልታገኙ የምችሉት ነገር አይደለም። እራሳቸው ፈልገው ፖሊሶቹ በቪዲዮ ሊያዘጋጁ ይችላሉ፣ ፎቶግራፍ ሊያዘጋጁ ይችላሉ። ግን የሰፈሩ ሰው በተለይ ግለሰብ ቤት አካባቢ ግለሰብ ቤት ሲገባ ሲንኳኳ ቪዲዮ የሚሰራ ነገር በህግ ደረጃ የተከለከለ ነው። የሚያስይዛት አካል የተጠቆመው አካል ሂዶ ቪዲዮ ሰልፊ ያዘ እንደዚህ ብላ ነው በፍጹም ይከለከል። ሞባይሉ ይቀማል፣ ለደህንነቱ ራሱ ይሰጋል። በጣም የሚከለከል ነው። ለምን? ይህ ራሱ እኮ ህግ ነው፣ ፕሮሰሲንግ ላይ ስለሆነ ማለት ነው። ስለዚህ በዚህ ደረጃ አትጠብቁ፣ ሊሆንም አይችልም ማለት ነው። እኔ እንደ ራሴ የምመክራችሁ ነገር አንደኛ ሶብር ሊኖረን ይገባል። ሁለተኛ ደግሞ አልተያዘችም ብላችሁ የምታስቡ ወንድሞችና እህቶች ካለችበት ቦታ ላይ እናንተ የበኩላችሁን መወጣት ትችላላችሁ። ደግሞ አለ እዚህ ቦታ ንስሰራ ነበር ብላችሁ የምታስቡት እዛ ቦታ ሄዳችሁ ራሱ ማጣራት ትችላላችሁ። አይ ተይዛለች ከተባላችሁ ማመን ነው። ከም ጊዜ እመኝላችኋለን። አላህ ስብሓነሁ ወተዓላ የሚሳደብ ሰዎች ትክክለኛውን ቅጣት ማግኘት አለባቸው። አሁንም ጠንክረን ዲናችንን መጠበቅ ይኖርብናል። በእርግጥ እስልምናን ለማጥፋት የፍትኑ ያህል ቢሮጡ እስልምና ሊጠፋ አይደለም አይችልም። ግን ሰዎች እንዴት ደፍረውን በራሳቸው ማንነት ፊታቸውን እያሳዩ ራሳቸውን እንትን እያሳዩን እንዴት አላህን ስብሓነሁ ወተዓላ ይናገራ ይሳደባሉ፣ እንዴት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሳደባሉ የሚለውን ቁጭት በራሳችን ውስጥ ሊገባ ይገባል። ይሄን ደግሞ እኛ የበኩላችን የምንወጣበት ኸይርን ነገር በማስተማር ትክክለኛ ሆኖ የእስልምነትን አስተምሮት በማስተማር የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ማንነት ለሰው ልጆች በማስተማር ዲናችንን እንጠብቅላለሁ። ከዚህ በተረፈ አላህ ስብሓነሁ ወተዓላ ክፉውን ነገር ራሱ ይጠብቀዋል። ብዙም ጭንቅ ሊንገባ ይገባ ምላለሁ። ወሰላሙ አለይኩም ወራህመቱላሂ። እንግዲህ ወንድማችን እንዳዳመጣችሁት ነው። አንድ ደግሞ መልእክት አለኝ ለክርስቲያን ወገኖቻችን፣ እባካችሁን
አሁን ሶሻል ሚዲያ ላይ ፎቶአችሁ እንደብቃችሁ ከፈለፊት ሌላ ስዕል ነገር አግታችሁ ግን አንድ ነገር ልነግራችሁ ፈልጋለሁ ወገኖቼ ፎቶአችሁ እንደብቃችሁ አለበቃችሁ የሳውዲ መንግስት ከአሜሪካ ጋር አብሮ እንደሚሰራ ማወቅ አለባችሁ ያ አካውንታችሁ በዋትስአፕ ይሁን በኢሞ ይሁን በፈለገ ሶሻል ሚዲያ ማንነታችሁ ይታወቃል እንደዚህ አይነት ስድብ አትሳደቡ ተው ራሳችሁን አደጋ ላይ እየጣላችሁ መሆኑን ማወቅ አለባችሁ ሰው ሀገር ሄዳችሁ የሀገሩን ህግ በደንብ አውቃችሁ ብትኖሩ ይሻላል ይሄዳችሁት አላማችሁ ለምንድን ነው ሶሻል ሚዲያ ላይ ወጥቶ ለመታወቅ ነው ወይ ሰርታችሁ ተለውጣችሁ ሀገራችሁ ገብታችሁ ጥሩ ኑሮ ለመኖር ነው ስለዚህ እባካችሁን ወገኖቻችን እየወጣችሁ አትሳደቡ ዲናችንን አትንኩብን ቁርአን የፈጣሪ ቃል ሳይሆን የመሐመድ ቅዠት ነው መሐመድ ደግሞ አይደለም ይሄን ጥቅስ ለመጻፍና ራሱን እንኳን ነብይ አድርጎ ለብያችን አትስደቡብን ፈጣሪያችን አላህ አትሳደቡ ይያልኩ መልእክት አስተላልፍላችኋለሁ እባካችሁን እንደዚህ አይነት የምትሰሩ ልጆች ፊታችሁን ሸፈናችሁ አልሸፈናችሁ አጣርተን ማነታችሁን ደርስባችኋለን ሪፖርት ይደረጋል እናንተም ከዚህ አታመልጡም እመኑኝ ይሄ ማስጠንቀቂያ ነው ተጠንቀቁ ብዬ አሁንም እንደዚህ አይነት ቪዲዮ የምትሰሩ ጥንቃቄ ልታደርጉ ይገባችኋል ቀል አይደለም በሰው ሃይማኖት ገብቶ መቀለድ ቀል አይደለም ብዙ የሚቀለድበት ነገር አለ የራሳችሁን ቀልድ የራሳችሁን ስታይል ይዛችሁ መታችሁ መቀለድ ትችላላችሁ ግን በሰው ሃይማኖት ላይ መቀለድ ተገቢ አይደለም ጥንቃቄ እንድታረጉ ከዚህ አሳውቃችኋለሁ እንግዲህ እኔ እንደ ወገኖቼ መልእክቴን አስተላልፋለሁ አይ የምትሉ ከሆነ የራሳችሁ ፍቃድ ነው ራሳችሁ የምትሰሩትን ስራ ማወቅ አለባችሁ ስደት ላይ ሄዳችሁት አላማችሁ ለምን እንደሆነ ማወቅ አለባችሁ ለተወሰነ ለአንድ ለሁለት ደቂቃ ወጣችሁ ቪዲዮ ቀርጻችሁ መሳደባችሁ የራሳችሁን ጉድጓድ እየቆፈራችሁ እንደሆነ አስቡበት ብዬ መልእክቴን አስተላልፋለሁ ሙስሊም ያልሆኑ ሰዎች ስሟን ነጃት ፋጥማ ከሂጃብ ላይ ተገብተና ሂጃብ ያለበት ፎቶ ለብሳ ግን ሙስሊም አይደለችም ለም ክርስቲያን እህት ወንድሞች ለምን ሃይማኖት ለሃይማኖት እንደምንጣል አላስረዳችሁ ይሄ ኮመንት አንድ ሰው ነው በሁለት ቢላዋ ግን ይጫወታል አንድ ጊዜ በክርስቲያን አንድ ጊዜ በሙስሊም ማለት ነው እንደዚህ አይነት ከመጋረጃ ጀርባ ብዙ ሰዎች አሉ ስለዚህ የማጽዳቱ የኛ ፋንታ ነው በመጀመሪያ ልጅቷ ወይም ልጅየው እኔን የመሳደብ ሙሉ መብት ሰጥቻለሁ ብሎክም አላረግሽም አላረግም እንዲወጣላችሁ ስለምፈልግ ግን ድጋሚ ከቤቴ መጥታችሁ ሃይማኖት በሃይማኖት ብታጋጩ ይሄ የከፈታችሁ የቲክቶክ አካውንት ቤታችሁ ድረስ ያደርሰኛል በ300 ብር ስልክና አንድ ሰከንድ በማሞላ ጽሁፍ ጎል እንዳገቡ የሰው ማንነት ሳታውቁ እኔ እንደፈለጋችሁ በሃይማኖት ግን ኖ ድርድር የለም አቂ አርጉ መልክቴን አስተላልፋለሁ እስካሁን ከኛ ጋር ቆይታችሁ ስለነበረ በጣም እጅግ አርግቻ አመሰግናችኋለሁ እህት ወንድሞቼ በአለም ላይ ለሁሉ ለምትገኙ ለምታረጉልኝ ድጋፍ በጣም አመሰግናለሁ በዚች 2-3 ቀን ውስጥ ብቻ ከ10000 በላይ ሰብስክራይብ አግኝተናል በጣም ደስ የሚል ነገር ነው በጣም አመሰግናችኋለሁ ለምታረጉልኝ ድጋፍ በሚቀጥለው ቪዲዮ እስከምንገናኝ አላህ ይጠብቃችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱህ